ጋሚ እንደምናም ሽታል ቅድም ከተለያየን በኋላ ምን አዲስ ነገር አለ አጠቃላይ የከተሞች ፎረም እንቅስቃሴ ለማስተናገድ ጅግጅጋስ በምን ሁኔታ ላይ ነው የምትገኘው አመሰግናለሁ ሰለሞን እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ ጊዜ የሚያነሱት የመደመር እሳቤን እንግዲህ አንግቦ ነው የዘንድረው የስምንተኛው የከተሞች ፎረም መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል የሚካሄደው ማለት ነው እንግዲህ በነገ ሁለት የሚጀመረውን የስምንተኛውን የከተሞች ፎረምን እንግዲህ ለማዘጋጀት እጅግ እጅጋ እጅግ አምራ ደምቃ ተውባ እንግዲህ ሙሉ እንግዶቿን በዛሬ ሁለት ስትቀበል ብላለች ማለት ነው በአጠቃላይ እንግዲህ የከተሞች ፎረም ከተሞችን በአንድ ከማሰባሰብ ባለፈ በርካታ ዘርፈ ብዙ አላማዎች ያሉት ከተሞች በጋራ አንድ ላይ በመሆን በከተሞች የሚታየውን ዘርፈ ብዙ ችግር እንዴት እንፍታ በሚል በፓናል ውይይት የሚመክሩበት እንዲሁም ያላቸውን ጥሩ ተሞክሮ ደግሞ ለሌሎች የሚያጋሩበት ከተሞች ያላቸውን የኢንቨስትመንት አማራጭ ደግሞ ለሌሎች የሚያስተዋውቁበት እጅግ ሰፊ መድረክ ነው ማለት ይቻላል ሰለሞን ከዛ ባለፈ ደግሞ ወጣት የስራ ድል ፈጣሪዎችም ደግሞ በዚህ መድረክ የሚያገኙበት ነው የተለያዩ በጥቃቅና አነስተኛ የተደራጁ ማኑፋክቸሪንግ ደግሞ ውጤታቸውን የሚያቀርቡበትና እና ሌሎች ከተሞች ጋር የንግድ ትስስር የሚፈጥሩበትና ና ከፍተኛ አስተዋጽኦ ያለው መድረክ ነው ማለት ይቻላል እንግዲህ ጅግጅጋ ከተማ ላለፉት ወራት በመሰረተ ልማቶችን በመገንባት የተለያዩ ዝግጅቶችን በማድረግ ቆይታለች በዛሬ ሁለት እንግዲህ በርካታ እንግዶች ወደ ከተማዋ ሲገቡ መታዘብ ችለናል አጠቃላይ ወደ መቶ ከተሞች በዚህ የከተሞች ፎረም ላይ ይታደማሉ ተብሎ እቅር ተይዞ ነበር ነገር ግን አሁን የደረሰ መረጃ የሚያመለክተው ወደ 168 ከተሞች ዛሬ ሙሉ ለሙሉ ተጠቃለው እዚህ ጅግጅጋ መግባታቸውን ም ናል። ከዛ ውጭ ደግሞ ሶስት የሚጠጉ የ ጎረቤት ሀገራት እህት ከተሞችም በዚህ የጅግጅጋ የከተሞች ፎረም ላይ እንደሚሳተፉ መረጃ ደርሶናል የጅቡቲ በርበራና የሀርጌሳ ከተሞችም በዚህ በስምንተኛው ከተሞች ፎረም በመገኘት እንግዲህ ከኢትዮጵያ ከተሞች ልምድ ለመቅሰም እንዲሁም እነሱ ያላቸውን ደግሞ ለኢትዮጵያ ከተሞች ለማገራት እዚህ ተገኝተዋል በአጠቃላይ ነገ በርካታ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት እንዲሁም ከተለያዩ የሀገሪቱ ከተሞች የተውጣጡ ወደ አስ ሺህ የሚሆኑ ተሳታፊዎች የሚሳተፉበት ነው አጠቃላይ ከጅግጅጋን ጨምሮ ደግሞ ከሶማሌ ክልል ደግሞ ወደ 15 ሺህ አጠቃላይ ወደ 25 ሺህ ተሳታፊዎች የሚሳተፉበት እጅግ ገዘፍ ያለ መድረክ ነው ነገ የሚካሄደው በጅግጅጋ ብሔራዊ ስቴዲየም እንግዲህ ነገ ሙሉ ፕሮግራሙ ጠዋት ላይ ይጀመራል እኛም እንግዲህ እየተከታተልን በቀጥታ በተለያዩ ቋንቋዎች እንግዲህ ለተመልካቾቻችን ጠቅለል ያለ መረጃ አሁናዊ መረጃዎችን በቀጥታ ስርጭት እየገባን የምናደርስ መሆኑን ለመግለጽ እንወዳለን ሰለሞን ባልደረበ ዮሐንስ ፍስሀ መስመራችን ተገኝተህ አሁናዊ